ኤክሴል ላይ ለማንኛውም ነገር ደረጃ ለማውጣት ወይም ራንክ ለመስራት ከፈለጋችሁ ይህን ዘዴ ተጠቀሙ። ቴክቲ ነኝ፣ አብራችሁኝ ቆዩ። ለምሳሌ እዚህ ጋር እንደምትመለከቱት ይህኛው ግሬድ አለኝ። ስለዚህ ለዚህ ግሬድ ደግሞ ራንክ ለመስራት ከፈለጋችሁ ራንክ ሲንታክሱ ይሄን ይመስላል። ስለዚህ እዚህ ጋር ትመጡና ኢኳልስቱን ትነካላችሁ። ኢኳልሱን ከነካችሁ በኋላ ራንክ የሚባል ፋንክሽን አለ። ብራኬታችሁን ከከፈታችሁ በኋላ መጀመሪያው ነምበር ነው የሚለው። ከየት እንደምትጀምሩ የመጀመሪያውን ነምበር ሰሌክት አድርጋችሁ ታሳዩታላችሁ። ኮማ ታደርጉና ሪፈራንስ ይላችኋል። ሪፈራንሱን ለመስራት ብራኬት ትከፍቱና ይሄን ሙሉ D5 እስከ መጨረሻው ድረስ ያለውን ሴሌክት ታደርጋላችሁ። ለማወዳደር የፈለጋችሁትን ሙሉን ሴል ሴሌክት ካደረጋችሁ በኋላ ከኪቦርዳችሁ ላይ FN እና F4ን ትነካላችሁ። ላፕቶፕ ተጠቃሚ ከሆናችሁ፣ ዴስክቶፕ ተጠቃሚ ከሆናችሁ ደግሞ F4ን ብቻ ትነካላችሁ። ይህም አብሶሊት ሪፈራንስ እንዲገባ ይረዳል ማለት ነው። ከዛ ብራኬታችሁን ከዘጋችሁ በኋላ ዜሮን ከነካ ዲሴንዲንግ ኦርደር ያደርግባችኋል። አሴንዲንግ ኦርደር ደግሞ ከፈለጋችሁ አንድ ቁጥርን መንካት ትችላላችሁ ማለት ነው። እኔ ዜሮን ልንካ። ከዛ ብራኬታችሁን ከዘጋችሁ በኋላ ከኪቦርዳችሁ ላይ ኢንተርን ስትነኩ 85 ቁጥር ከነዚህ ውስጥ አራተኛ ደረጃ ላይ ነው ያለው። ስለዚህ ለሁሉም እንዲደርስ ከፈለጋችሁ እዚች ጋር ጠርዝ ላይ ስትመጡ ፊል አንድ ላለች እሷን ደብል ክሊክ ስታደርጉ ሁሉንም ራንክ ይሰራላችኋል ማለት ነው። ተመሳሳይ ዴታ ካለ ለምሳሌ 91 እና 91 አንድ ናቸው። አንዳንድ ስለሆኑ ሁለትን ይዘልና ሶስት ቁጥርን ነው ደረጃ የሚሰጠው። ምክንያቱም ሌላ ክራይቴሪያ ከሌላችሁ ደረጃ መስራት ስለማትችሉ ደረጃውን በዚህ ልክ ሰርቶላችኋል ማለት ነው። ይህን ደግሞ ሶርት አድርጋችሁ ማስቀመጥ ትችላላችሁ። ሶርት ለማድረግ ከፈለጋችሁ እዚች ጋር ዴታ ላይ ትመጡና ከስተም ሶርት ላይ እዚች ላይ ክሊክ ታደርጋላችሁ። ሶርት የምታደርጉበት መጀመሪያ እኔ በራንክ ነው ሶርት ማድረግ የምፈልገው። በራንክ ታደርጉና ስሞለስቱ ላርጀስት ነው የምናደርገው፣ ምክንያቱም ከአንድ ቁጥር እስከ ከፍተኛው ቁጥር እንዲሄድ ነው የፈለግኩት። ከዛ ኦኬ ላለው እንደምትመለከቱት እንደዚህ ኦርደር ያደርግልኛል ማለት ነው። ስለዚህ በእንዲህ አይነት መልክ ራንክ መስራት ትችላላችሁ። እንደዚህ ደግሞ ሰርች እያደረጋችሁ እያንዳንዱን ተማሪ ደግሞ ለማምጣት ከፈለጋችሁ ዴታውን ደግሞ ወደ ታች እንደዚህ ከምትፈልጉ ደግሞ በቀላሉ እንደዚህ ሰርች ለማድረግ ከፈለጋችሁ ኤክስ ሉካፕን መጠቀም ትችላላችሁ። ስለዚህ ኤክስ ሉካፕ በቀላሉ እንዴት እንደምትሰሩ እናያለን። ኤክሴል ላይ እኛም የፈለግነውን አይዲ ስናስገባ ያ አይዲ የያዘውን ዴታ እንዲያመጣ የምንፈልግ ከሆነ ኤክስ ሉካፕን መጠቀም እንችላለን። ኤክስ ሉካፕን ለመጠቀም ደግሞ ኢኳልስቱን ትነኩና ኤክስ ሉካፕ የሚባለውን ፋንክሽን ትጽፋላችሁ። ኤክስ ሉካፕ ብዙ ጊዜ ከአፕዴትድ ከሆነ ከ2016 ጀምሮ ባሉ ኦፊስ ቨርዥኖች ይገኛል። የኤክስ ሉካፕ ሲንታክሱ ይሄን ይመስላል። የመጀመሪያው ሉካፕ ቫሊዩ ነው። ሉካፕ ቫሊዩ ማለት እችኛዋ የምንፈልጋት ሴል ማለት ነው። እዛች ላይ የሚጻፈው የትኛውንም ከታች በኩል ፈልጎ እንዲያመጣ ነው። ኮማ እናደርግና ደግሞ ሉካፕ አሬይ የሚል አለ። ሉካፕ አሬይ ማለት እዚች ጋር ምጽፋትን ወይም እዚች ሴል ውስጥ ምጽፋትን ዴታ ከየት እንደማገኝ ምጠቁምበት ነው። ስለዚህ ከነዚህ ካሉት ሴሎች ውስጥ እኔ የምፈልገው አይዲውን ያመጣልኛል ማለት ነው። ኮማ ታደርጉና ሪተርን አሬይ ይላል። ሪተርን አሬይ ደግሞ እነዛ አይዲዎች የያዟቸው ቀጣይ ላይ ያሉ ኮለም ዳታዎች ማለት ነው። ስለዚህ እነዚህ ኮለም ዳታዎች ደግሞ ኔም፣ ግሬድ እና ራንክ ናቸው። ስለዚህ ይሄን እንደዚህ በቀላሉ ሴሌክት አድርጌ አሳየዋለሁ ማለት ነው። ይህን ሴሌክት አድርጋችሁ ካሳያችሁ በኋላ ኮማ ታደርጉና ኢፍ ኖት ፋውንድ ዴታ እዛ ውስጥ ሰርች የምታደርጉት አይዲ ከሌለ ምን ይበል የሚለውን ትጽፋላችሁ ማለት ነው። ከዛ እዚች ጋር ኖት ፋውንድ ብላችሁ ትጽፋላችሁ። ዴታው ከሌለ ወይም የምትፈልጉት አይዲ የያዘው ዴታ ከሌለ ያን ኖት ፋውንድ ወይም ኖት ፋውንድ ሚል መሴጅ እንዲያመጣ እናደርጋለን ማለት ነው። ይህም ብራኬቱን ከዘጋችሁ በኋላ ኢንተርን ስትነኩ እንደምታዩት ኖት ፋውንድ ነው የመጣው፣ ምክንያቱም እዚህ ውስጥ ምንም አይዲ ስላላስገባው ማለት ነው። ስለዚህ ለምሳሌ የምትፈልጉት የሆነ አይዲ የሆነ ተማሪ በቶ የሆነ ግሪዱን ለማየት ቢፈልግ ወይም የሆነ ሳምበዲ ኢምፕሎይ መጥቶ የራሱን ዲቴይል የሆነ ዴታ ማየት የሚፈልግ አይዲውን ትጠይቃላችሁ። አይዲውን በቀላሉ ስታስገቡ ያ አይዲ የያዘውን ዴታ ከዴታቤዝ ውስጥ ከታች በኩል ካለው ማምጣት ይችላል። ይሄኛው ዴታቤዝ ደግሞ ሌላ ሺት ላይም ሊሆን ይችላል። ዋናው ሴሌክት አደራረጋችሁ ነው ማለት ነው። ስለዚህ በዚህ አይነት መልክ ኤክስ ሉካፕን በቀላሉ መስራት ትችላላችሁ። ኤክስ ሉካፕ በጣም ምርጥ የሉካፕ አይነት ነው። ከቪ ሉካፕም ከኤች ሉካፕም የተሻለ ነው። በየትኛውም ዳይሬክሽን ያለውን ዳታ በፈለጋችሁት ሉካፕ ቫሊዩ ማምጣት ይችላል ማለት ነው። ስለ ራንክ እና ስለ ኤክስ ሉካፕ የሰራሁትን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን፣ ላይክ እና ሼር ማድረጋችሁን እንዳትረሱ። ጥያቄ ካላችሁ ኮሜንት ላይ መጻፋችሁን እንዳትረሱ። በሰላም ይቆዩ።